አዲሱ የአማራ ክልል ምክር ቤት ዶክተር ይልቃል ከፋለን፣ የሲዳሞ ክልል ምክር ቤት አቶ ደስታ ይዳሞን፣ የጋምቤላ ክልል ምክር ቤት አቶ ኡመር ኩጅሉን ርዕሰ መስተዳድር አድርጎ መረጠ። ሰኔ 14 ምርጫ ባልተካሄደባቸው በሐረሬ፣ በሶማሌና በደቡብ ብሔር ብሔረሰቦችና ህዝቦች ክልል ምርጫ እየተካሄደ ነው። የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔም በመካሄድ ላይ ይገኛል። ተናስተልን በድጋሜ እንደምሏችኋል። የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ። ማሰለገሙት ነው። የአማራ ክልል ምክር ቤት ዶክተር ይልቃል ከፋለን የክልሉ ርዕሰ መስተዳድር አድርጎ ሾመ። አዲሱ ርዕሰ መስተዳድር እንዳሉት በዚህ ወቅት ክልሉን ለመምራት መሾም ኃላፊነቱ ከባድ ነው ብለዋል። ይሁንና ክልሉን በአንድነት ከችግር ለማውጣት ቁርጠኛ መሆናቸውን ገልጸዋል። ርዕሰ መስተዳድር አድርጋቸው ስትሾሙኝ ሀዘንና ደስታ ተፈራርቆብኛል። ሀዘኔ እመራዋለሁ የምለው ህዝብና በርካታ የክልላችን አካባቢዎች በወራሪዎችና በዘራፊዎች ቁጥጥር ስር ሆኖ በአሰቃቂ ሁኔታ ህዝባችን እየተጨፈጨፈ በሚገኝበት ሰዓት ከወገኑና ከመንግስት ድጋፍ እንዳያገኝ ተደርጎ በራብ አለንጋ እየተገረፈ ባለበት ወቅትና በርካታው የህዝባችን ክፍልም ከሞቀ ቤቱ ተባሮ ተፈናቃይ ሆኖ ተመጽዋች በሆነበት ወቅት ለዘመናት የገነባናቸው የወልና የግል ሀብት እየወደሙና እየተዘረፉ ባለበት ወቅት ሲሾም በወገኔ ህመም ስቃይና መጠቃት ልቤ በመሰበሩ ነው። ደስታዬ እመራዋለሁ የምለው ህዝብ እየሞተ እየተፈናቀለ እየተራበ ሀብት ንብረቱ እየወደመና እየተዘረፈ ባለበት ወቅት ከመከራና ከስቃይ ለማውጣት በሚያስችል ከፍተኛው የትግል ሜዳ ውስጥ ገብቻ ለመጋፈጥና የወራሪውን አከርካሪ በመስበር ህዝቡን ነጻ ለማውጣት ተስፋ ሰንቄ በመነሳቴ ነው። በተጨማሪም ወራሪውን ኃይል በተባበረ ክንድ በመደምሰስ ህዝባችን ነጻ እናወጣለን ብለዋል ርዕሰ መስተዳድሩ። በክልላችን ህዝብ ሁለንተናዊ ተሳትፎና በመላው የጸጥታ መዋቅራችን መስዋዕትነትና ጀግንነት ወራሪውን ኃይል በአጭር ጊዜ በመደምሰስ ህዝባችን ነጻ እንደምናወጣው ሙሉ እምነት አለኝ። አላማችን ወራሪውን ቡድን አቁስሎ በመተው ሳይሆን ዳግም ለሀገራችን ስጋት እንዳይሆን አድርጎ ማስወገድ ብቻ ነው። በእርግጥ የወራሪው ቡድን ዓላማ የህዝባችን ቅስም በመስበር በማዋረድና በማቦሳቀል ተስፋውን ማጨለም ነው። ምክንያቱም ተስፋ የሌለው ህዝብ የጀግንነት ወኔ ይዞ በአንድነት ህልውናውንና መብቱን አያስከብርም። ምክንያቱም ተስፋ የሌለው ህዝብ ታታሪና ስራ ፈጣሪ ሆኖ ኢኮኖሚውን አይገነባም። ምክንያቱም ተስፋ የሌለው ህዝብ የተረጋጋ ማህበራዊ እሴትና ግንኙነት ማበልጸግ አይችልም። በዚህ ክፉ እሳቤ ተመስርቶ የአማራ ህዝብ ባልተዘጋጀበትና ባልተደራጀበት ጊዜ የወራሪው ቡድን ጥቃት በመፈጸም የአማራን ህዝብ ተስፋ በማጨለም ቅስም መስመር ነበር። ወረራውና ጥቃቱ እንደተጀመረ በአጭር ጊዜ መላ ህዝባችን ሆ ብሎ በመነሳት ጥቃቱንና ወረራውን ለመከላከልና ለመመከት በአንድነት መንፈስ በመትመም ህልውናውን ለማስከበር በአኩሪ ጀግንነት መስዋዕትነት እየፈጸመ ይገኛል። ህወሓት እያደረሰ ያለው ግፍ የአማራ ህዝብ በአንድነት እንዲነሳ አድርጎታል ያሉት ርዕሰ መስተዳድሩ የአማራን ህዝብ ህልውና ለማስጠበቅ ይሰራልም ብለዋል። የአማራ ህዝብ ህልውና፣ የአማራ ህዝብ ብልጽግና እና የአማራ ህዝብ ክብር የሚረጋገጠው ከወንድምና እህት ኢትዮጵያውያን ጋር በአንድነት መሆኑን እንደ ትናንቱ ዛሬም የአማራ ህዝብ የጸና አቋም በመሆኑ ይህን ዓላማ ለማሳካት ተግተን እንሰራለን። ክብርት አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ የስድስተኛው ምርጫ ዘመን የመንግስት የስራ ዘመንን በችግር ውስጥ ሁነን ነገር ግን ድልና ስኬት ማስመዝገብ እንደምንችል ተስፋ ሰንቀን ስራ እንጀምራለን። የሚመሰረተው መንግስት ቅድሚያ ትኩረቱ ከፌዴራል መንግስት ጋር በመሆን የዘመቻ ህልውናን ባጠረ ጊዜ በድል በማጠናቀቅ ህዝባችን የሰላም አየር እንዲተነፍስ ያለመ ነው። ስለሆነም የተጀመረው
የህልውና ዘመቻችን እንዲሳካ ጸጥታ ኃይሉን በማጠናከር ስንቅና ሀብት በማሰባሰብ ተፈናቃይ ወገኖቻችን በመደገፍ ሥራ ለአንድ አፍታ ሳንዘናጋ ተጠናክሮ እንዲቀጥል ይደረጋል። በተጨማሪም የአማራ ክልል ምክር ቤት ምስረታን ውሎ እየተካተለች የምትገኘው ሪፖርተራችን ራይል ፍሬው ተጨማሪ መረጃ ልታደርሰን አሁን ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ነው የምትገኘው። እንደምን ዋልሽ ራይል? እንግዲህ ከጠዋት ጀምሮ የነበረው የምክር ቤት ምስረታ ውሎ ምን ይመስላል? ምን ምን ዋና ዋና ሀሳቦች ተላለፉ የሚለውን ብታደርሽን። አመሰግናለሁ መሰለ። የአማራ ክልል እንግዲህ ዛሬ ያካሄደው በሚገኘው የመንግስት ምስረታ ጉባኤው በክልሉ በህልውና ዘመቻው ህይወታቸውን ላጡ የመታሰቢያ ጸሎት በማድረግ ነው የተጀመረው። ከዛም በማስከተል 6 የአስመራጭ ኮሚቴ አባላትን በመምረጥ አፈጉባኤና ምክትል አፈጉባኤ የሚመረጥበትን ህጋዊ ሂደት ተከትለው አስመርጠዋል። በዚህም ወይዘሮ ፋንቱ ተስፋይ የክልሉ ምክር ቤት ለአምስት ዓመታት የሚመሩ አፈጉባኤ ሆነው ተመርጠዋል። እንዲሁም አቶ አማራ ሰጤ ምክትል አፈጉባኤ የሆኑበት ሂደት ነው። ከዚህም በኋላ እንግዲህ መደበኛው የስድስተኛ ዙር የመጀመሪያው መስራች ጉባኤ ሆኖ ማለት ነው የክልሉን ርዕሰ መስተዳድር ወደ ማስመረጥ ነው የሄደው። በጉባኤውም እንግዲህ ቀደም ብሎ በዘገባው እንደተገለጸው ዶክተር ይልቃል ከፋለ የክልሉ ርዕሰ መስተዳድር ሆነው ተመርጠዋል። በምክር ቤቱ በሙሉ ድምጽ ነው ምርጫቸው የተከናወነው። ርዕሰ መስተዳድሩም እንግዲህ በአጠቃላይ ክልሉ ካለበት ነባራዊ ሁኔታ እንዲሁም ደግሞ ከአሸባሪ ወረራ ህብረተሰቡን እና በወረራ የተያዙትን ቀጠናዎች የማስለቀቅ በዘላቂነት ህብረተሰቡን የማቋቋም የተፈናቀሉ ወገኖችን ወደ ቀያቸው የመመለስ እንዲሁም በጣም በርካታ ሀብት ንብረት የወደመበት እንደመሆኑ በጦርነቱ እነዚህንን ወደ ማቋቋምና ክልሉን ወደ መደበኛ የሰላምና የመደበኛ እንቅስቃሴዎች እንዲሸጋገር ህብረተሰቡም የእፎይታ አየር አግኝቶ ኢትዮጵያን በመገንባት ሂደት ተገቢ ሚናውን እንዲጫወት የሚያስችሉ ተግባራት እንደሚከናወኑ ነው ቃል የገቡት። እንግዲህ በዚህም ጊዜ ምክትል ዋና ርዕሰ መስተዳድሩ ከቀድሞ ርዕሰ መስተዳድር አገኘሁ ተሻገር የስራ ርክክብ አድርገዋል። እንግዲህ የቀድሞ ርዕሰ መስተዳድር አቶ አገኘሁ ተሻገር ክልሉ ፈታኝ ሁኔታዎች በገጠሙት ጊዜ ሁሉ ለሰጡት አመራር ከምክር ቤት አባላቱ ምስጋና ተችሯቸዋል። በመቀጠልም ርዕሰ መስተዳድር ዶክተር ይልቃል ከፋለ ካቢኔያቸውን አቅርበው የስራ አስፈጻሚ አካላትን ሹመት አጸድቀዋል። እንግዲህ ምክር ቤቱ በጣም በርካታ ሀሳቦች ከተሰጡ በኋላ ነው እነዚህ ሹመቶች የጸደቁት። 27ቱ ካቢኔ አባላት ወይም የስራ አስፈጻሚ አባላት 75% የሚሆኑት ከዚህ ቀደም በተለያዩ አመራርነት ይሁን እንጂ ከፍተኛ አመራር በመስጠት ረገድ የመጀመሪያቸው የሆነ መሆኑ ተገልጿል። በቢሮ ኃላፊነት ማለት ነው። 25% የሚሆኑት ደግሞ ከነባር አመራር ወደዚህ ደረጃ የተሸጋገሩ መሆናቸው ነው የተገለጸው። በዚህም የስራ አስፈጻሚዎች ለየት የሚያደርገው በዚህ የመደበኛ መስራች ጉባኤው 2 የተፎካካሪ ፓርቲ አመራሮች ወደዚህ ስራ አስፈጻሚ ስልጣን መጥተዋል። ይህም ከአብን አቶ ጣሂር መሐመድ በቱሪዝም ቢሮ ኃላፊነት ሲመጡ እንዲሁም አቶ ተስፋሁን አለምነ ደግሞ በአካባቢ ጥበቃ ባለስልጣን ዋና ዳይሬክተርነት ተሾመዋል ማለት ነው። እንግዲህ ይህ የስድስተኛው ሀገር አቀፍ ምርጫን ተከትሎ ዴሞክራሲያዊ የሆነውን ህብረተሰቡ ታማኝነት ያገኘውን ምርጫ ተከትሎ እነዚህ የተፎካካሪ ፓርቲ አባላት ለክልሉ ሰላም፣ ደህንነት እንዲሁም ለምርጫው ስኬታማነት ላደረጉት አስተዋጽኦ በዴሞክራሲያዊ የምርጫ ሂደት ለነበራቸው ሚና ትልቅ ጉልህ እንደነበረ ዶክተር ይልቃል ከፋለ ገልጸዋል ማለት ነው። በእጩነት ባበቃቸው ምክንያትን በዘረዘሩበት ወቅት እንግዲህ በዚህ ስራ አስፈጻሚ አካላት እጩነት ወይም ደግሞ በምርጫው ሂደት ምክትል ርዕሰ መስተዳድርም ተመርጧል። ምክትል ርዕሰ መስተዳድሩ አቶ ጌታቸው ጀንበሬ እጩ ዶክተር ናቸው። እርሳቸው በተለያዩ አመራርነት ደረጃ የቆዩ በተለይ ደግሞ አሁን ክልሉን በወራሪነት የያዘው ህወሓትን በመታገል የሚታወቁ በተለያየ የአመራር ደረጃ በነበሩበት ጊዜ በርካታ ፈተናዎች ያስተናገዱ በሚል የተገለጹ አመራር ናቸው። ስለሆነም አሁን ክልሉ ከገጠመው ችግር ለማውጣት አቅም ይሆናሉ ከሚባሉ አመራር አንዱ ተደርገዋል። እንግዲህ በአጠቃላይ በ27ቱ የስራ አስፈጻሚ አባላት ምርጫ የምክር ቤት አባላት አሁን ክልሉ ካለበት ሁኔታ ስራ የሚያሻግሩ ህብረተሰቡን በዘላቂነት ወደ ሰላም የመመለስ እንዲሁም ክልሉ በሀገረ መንግስት ምስረታው ተገቢውን የሆነ አስተዋጽኦ እንዲያደርግ አቅም የሚሆኑ አመራሮች መመረጣቸው ነው የተገለጸው። በዚህም ሴቶች አመራሮችም ያሉበት የእጩዎች ሆነው የቀረቡበትና በእነሱም ላይ አስተያየት የተሰጠበት ነበረ ምክር ቤቱ። በአጠቃላይ የምክር ቤቱ ሂደት እንግዲህ እንደ መስራች ጉባኤነቱ የዋና የምክር ቤቱን አፈ ጉባኤ ጨምሮ የክልሉን ርዕሰ መስተዳድር ጨምሮ በአጠቃላይ ስራ አስፈጻሚ ተቋማትን የሚመሩ
እና ክልሉን ለቀጣይ 5 አመት በኃላፊነት የሚያስተዳድሩ አካላት የተሾሙበት ነው ማለት ይቻላል። ከዚህም ባሻገር እንግዲህ በከሳቱ ሎ ደግሞ ምክር ቤቱ የቋሚ ኮሚቴዎች የሚያቀርቡበት ነው የሚሆነው። ከዚህም ባሻገር 28 የፌዴሬሽን ምክር ቤት አባላት ከዚህ ከክልል የሚሄዱ ናቸው። የነሱ ምርጫም የሚከናወን ነው የሚሆነው። በጉባኤው በምስረታ ጉባኤው ላይ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንደተናገሩት ክልሉን ማሻገር፣ ክልሉን ወደ ሰላምና ደህንነት መመለስ እንዲሁም ወራሪውን አቁስሎ ሳይሆን እስከ መጨረሻው ማስወገድ የዚህ የአዲስ የመንግስት ምስረታው ኃላፊነት መሆኑን ገልጸዋል። እነዚህ ስራ አስፈጻሚዎችም ይህንን ይወጣሉ የተባሉ በአቅም ከዚህ ቀደም በነበራቸው ልምድ የተገመገመና በዚህ ውጤትም የሚለኩ መሆናቸውን ነው ቃል የገቡት። ህብረተሰቡም ከዚህ አዲስ አስተዳደር የሚጠብቀውን ውጤት ለማግኘት እንዲያግዝ የመረጣቸውን በስድስተኛው ሀገር አቀፍ ምርጫ ህብረተሰቡ በመምረጥ በዲሞክራሲያዊ ሂደት ያመጣቸው አመራሮች እንደመሆናቸው በማገዝ አሁንም ከጎን እንዲቆም አሳስበዋል። እንዲሁም ደግሞ መላው ኢትዮጵያውያን ይህንን ክልል እየደረሰበት ካለው ጉዳት እንዲሻገር ሁሉም ርብርብ እንዲያደርግ ገልጸዋል። በተለይ ደግሞ አጎራባች ክልሎች ለዚህ ሚናቸው ከፍ ያለ መሆኑን ነው ዶክተር ይልቃል ከፋለ የተናገሩት። በአጠቃላይ የግማሽ ቀን የመስራች ጉባኤው የአማራ ክልል መንግስት ምስረታ ጉባኤ ይህንን ነው የሚመስለው መሰለ አይል ሰጠሽ ማብራሪያ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ከአውደ ዓመቱ ፍስሐ ጋር የ23ኛውን የውጭ ምንዛሪ ማበረታቻ ፕሮግራም ተቋዳሽ ሁኑ። እስከ መስከረም 30 2014 ዓ.ም ድረስ በውጭ አገር የገንዘብ አስተላላፊዎች በኩል የተላከለውን ገንዘብ ከቅርንጫፎቻችን ሲቀበሉ፣ በስዊፍት አድራሻችን ሲቢቴ ታገቢ ሲደረግሎና የተለያዩ ሀገራት ገንዘቦችን ሲመነዝሩ፣ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም የላፕቶፕ ሽልማቶች የሚያስገኘው የጣ ቁጥር በእጅ ስልኮ ይደርሶታል። ይቀበሉ፣ ይመንዝሩ፣ ይሸለሙ። መልካም የመስቀል በዓል ይሁንሎ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ሀገራችን እንደ ሀገር አሸንፋለች። ጥሩ ምርጫ ተካሂዷል። በጣም የተሳካ ምርጫ። አሸናፊው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ ሁሌም ያሸንፋል። ሁሉም ዜጋ ደስተኛ ሆኖ ምርጫ እንዳካሄደና በውጤቱም ደስተኛ ሲሆን ያየሁት ለመጀመሪያ ጊዜ ነው። አብረን ከመንግስት ጋር ጉልበት ሆነን እንቀጥል። ከአሁን በኋላ ጥሩ ነገር ይመጣል ብዬ ነው የምገምተው። እንደ ኢትዮጵያ ድል ያደረግንበት እንደ ዳግማዊ አድዋ ነው የሚቆጥረው። እያሸነፈ የመጣ ህዝብ ነው። ነገም ያሸንፋል፣ ወደፊትም ያሸንፋል። ለወደፊት ወደ ልማት እንገባለን። ከአሁን በፊት ያላየነውን ነገር እንዳውም ጥሩ ጥሩ ነገሮች እናያለን ብዬ ነው የምገምተው። የክልል ምስረታ ዜናዎቻችን እንደቀጠሉ ናቸው። የጋምቤላ ክልል ምክር ቤትም ተመስርቷል። ዛሬ እንግዲህ ምክር ቤቱ ወይዘሮ ባንቻየው ድንጋታን አፈ ጉባኤ አድርጎ መርጧል። የክልሉ ምክር ቤት የምስረታ ጉባኤውን አሁን በማካሄድ ላይ ነው የሚገኘው። ወይዘሮ ባንቻየው በታማኝነት ለማገልገል ቃለ መሐላ ፈጽመዋል። ከዚሁ ጋር ተያይዞ የአዲሱ የጋምቤላ ምክር ቤት አቶ ኡመድ ኡጅሉን የክልሉ ርዕሰ መስተዳድር አድርጎ ሾሟል። ክልሉ እንግዲህ 156 መቀመጫዎች አሉት። አብዛኛው መቀመጫዎችም የብልጽግና ፓርቲ ማሸነፉ የሚታወስ ነው። የክልሉ ምክር ቤት የሚያደርገው የመጀመሪያ ስብሰባውን የምክር ቤቱ አባላት ቃለ መሐላ በመፈጸም ጀምረዋል። እንግዲህ ይህ ምክር ቤት የተለያዩ ተቋማትን ለሚመሩ የስራ አስፈጻሚዎች ሹመት ይሰጣል ተብሎም ይጠበቃል። ህዝብ በካርዱ ኃላፊነት ሰጥቶታል። ስለዚህ አሁን መንግስት ሊሰራ የሚገባቸው ነገሮች እኛ ሀገር ላይ አሁን የኑሮ ውድነቱ በጣም ከፍተኛ ነው። ስለዚህ ይህን መቋቋምና ለህዝቡ ተደራሽነት ማድረግ አለበት። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሁሉም ኢትዮጵያዊ አንድ ሆኖ እንዲኖር ፍቅር እንዲኖረን የምንፈልገው የመንግስት መዋቅሮች ውስጥ ህዝቡ ውስጥ ያሉት ሰዎች
እውቀት ኖሯቸው በእውቀት የሚተዳደርበት ሀገር በእውቀት እንጂ በዘር የማይሆንበት እሱ ቢሆን ደስተኛ ነው። በትምህርቱ ዘርፍ መንግስት አትኩሮ መስራት አለበት። በጣም የተቸገርንበት ጉዳይ ሙስና ነው። መሬት አስተዳደርን አብሶ መንግስት አጥብቆ ቢያይል። ዩኒቨርሲቲ የጨረሱ ወጣቶች አንዳንድ የስራ እድሎች ቢፈጠሩ፣ በሚፈጠሩት ፕሮጀክቶችም የተሻለ ነገር ቢሆን የተሻለ ነው ብዬ አስባለሁ። ተፎካካሪ ፓርቲዎቻችን ዛሬ ቦታ መቀመጫ አግኝተዋል ማለት ነው። ስለዚህ የመንግስትን ክፍተት አይተው ለዚህ ጭቆን ህዝብ ማለት ነው ከድህነት የማውጣት ኃላፊነት አለባቸው። ተፎካካሪም በሌላም ወገን ያለው እንደ እናት ሀገርን እያየ ሌላ የእሱ አጀንዳን በሰላም መንገድ ቢያራምድ እዛ ላይ በተቀመጡበት መቀመጫ መቀመጥ ብቻ ሳይሆን ሲያዩት የነበረ ሲታገሉለት የነበረ ክፍተትን መሙላት ከመንግስት ጋር ጎን ሆነው ማለት ነው። ከሚመረጠው መንግስት የሚጠበቅበት ምንድን ነው? ኢትዮጵያ ሰላም ናት፣ ህዝቦቿም ሰላም ይፈልጋሉ እና በሰላም በቃ ኢትዮጵያን ማስተዳደር። በተመሳሳይ እንግዲህ አዲሱ የሲዳማ ክልል ምክር ቤት ተመስርቷል። ምክር ቤቱ ወይዘሮ ፋንታ የከበደን አፈ ጉባኤ አድርጎ መርጧል። እንደዚሁም አቶ ደስታ ዱዳሞን ደግሞ የክልሉ ርዕሰ መስተዳድር አድርጎ ሾሟል። ይህንኑ የሲዳማ ክልል ምክር ቤት እንግዲህ በአሁኑ ሰዓት በማካሄድ ላይ ነው የሚገኘው። ይህንኑ የሲዳማ ክልል ምክር ቤትን ውሎ እየተከታተለ የሚገኘው ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። ሚካኤል እንደምን ዋልክ? ከጠዋት ጀምሮ የነበረው የሲዳማ ክልል የምክር ቤት ውሎ ምን ምን ጉዳዮች ላይ መከረ? ምን ምን ነበሩ እስቲ ውሎዎቹ ብታደርሰ? መልካም፣ አመሰግናለሁ መሰለ። እንግዲህ 190 ወንበር ያለው የሲዳማ ክልል ምክር ቤት ዛሬ በስድስተኛው ሀገር አቀፍ ምርጫ ለክልሉ ምክር ቤት የተመረጡ የምክር ቤት አባላት በመገኘት የመጀመሪያውን መደበኛ ጉባኤያቸውን አካሂደዋል። እንግዲህ ይህ የምክር ቤቱ ሲከፈትም የምክር ቤት አባላት ለመረጣቸው ሕዝብ እንደዚሁም ደግሞ ሀገራቸውን በቅንነት በታማኝነት እና በተለያየ መንገድ የሚሰጣቸውን ተልዕኮ ለመፈጸም ቃለ መሐላ በመፈጸም ነበር ጉባኤው የተጀመረው ማለት ነው። እንግዲህ ዛሬ በነበረው ከእስካሁን ድረስ ባለው መርሃ ግብርም እንግዲህ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታ የከበደን እንደዚሁም ደግሞ አቶ ዘነበ ዘርፉን ዋና አፈ ጉባኤና ምክትል አፈ ጉባኤ አድርጎ የሾመ ሲሆን ከደቂቃዎች በፊት ደግሞ የቀድሞ የሲዳማ ክልል ርዕሰ መስተዳድር የነበሩትን አቶ ደስታ ሊዳሞን እንዲሁ የክልሉ ርዕሰ መስተዳድር እንዲሆኑ አድርጎ በሙሉ ድምፅ አጽድቋል። እንግዲህ በዋነኛነት እዚህ መርሃ ግብር ላይ ከተነሱ ጉዳዮች መካከል እንግዲህ አቶ ደስታ ሊዳሞን በዋነኛነት ክልሉ ከሪፍረንደም በኋላ ክልል ከሆነ በኋላ በባለፉት አንድ ዓመት ጊዜያቶች ውስጥ በርካታ ስራዎች መከናወናቸውን እንደዚሁም ደግሞ የምክር ቤት አባላትም እነዚህ ተግባራት እስከታች ወርደው እንዲከናወኑ በጀት ከማጽደቅ ጀምሮ ተቋማት ጠንካራ እንዲሆኑ ክትትል ከማድረግ ጀምሮ በርካታ ስራዎችን አከናውነዋል ብለዋል። እንግዲህ በቀጣይም የሚኖረው የምክር ቤትም ወይም ደግሞ የክልሉ መንግስትም ጭምር ጠንካራ ስራዎችን በመስራት በተለይም ድህነት ቅነሳ፣ ሀገርን ከጠላት በመታደግም ጭምር የሀገር ሉዓላዊነትን በመጠበቅም ጭምር ክልሉ ትልቅ ሚና እንደሚኖረው አንስተዋል። እንግዲህ ከሰዓት በኋላ በሚኖረው መርሃ ግብርም ሌሎች መርሃ ግብሮች ይጠበቃሉ። በተለይም ደግሞ የቋሚ ኮሚቴዎች ይሰየማሉ። ከዛ ባሻገርም ያስፈጸሙ ተቋማት ኃላፊ ካቢኔዎች ሹመትም የቢሮ ኃላፊዎች ማለት ነው የእነሱም ሹመት እንዲሁ ተጠባቂ ነው የሚሆነው በዛሬው ውለው ማለት ነው። ሌላው ደግሞ እንግዲህ የምክር ቤቱ ዋና አፈ ጉባኤ ሆነው የተሾሙት ወይዘሮ ፋንታይ ከበደም በዋነኛነት ካነሷቸው ጉዳዮች መካከል የምክር ቤት አባላት በተለይም ለዲሞክራሲ ስርዓት ግንባታ ሀገሪቱ የጀመረችውን ጠንካራ ጎኖች ማጎልበትና ማስቀጠል ይጠበቅ ባቸዋል ለህዝብ የመረጣቸው ህዝብን ደግሞ ከድህነት ማውጣትና በመንግስት የሚቀመጡ እቅዶች ተግባራዊ ሆነው እንዲፈጸሙ በጀት ከማጽደቅ ጀምሮ ጠንካራ ክትትል በማድረግ ለድህነት ቅነሳ፣ ሌሎች በርካታ ስራዎች ላይ ከዚህ ቀደም ከነበረው በተለይም ደግሞ ቀድሞ የነበረው ምክር ቤት ያሳደራቸው በኢደራ ቆያቸው ወይም ደግሞ ጀምሮ ያላጠናቃቸው ጉዳዮችን ደግሞ በመፈጸም ለህዝቡ ጠንካራ ስራዎችን መስራትና ለሀገር ግንባታ የራሳቸውን አስተዋጽኦ ማበርከት ይኖርባቸዋል የሚል ሀሳብ በስፋት አንስተዋል። እንግዲህ አጠቃላይ የምክር ቤቱ እስከ ጠዋት ጀምሮ እስካሁን ያለው ውሎ ይሄን ይመስላል። በምሽት ደግሞ ሌሎች መረጃዎችን እናደርስ ይሆናል። ወደ ሌላው ዜና ስናልፍ ደግሞ ለኢትዮጵያ አንድነት መጠናከርና ሰላም መረጋገጥ ጠንክረው እንደሚሰሩ የአዲሱ የአፋር ክልል ምክር ቤት አባላት ገልጸዋል። የሰናባቹ ምክር ቤት አባላትም ከአዲሱ የአፋር ክልል ምክር ቤት ለህዝቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች መፈታት ጠንክሮ ይሰራል ብለው እንደሚጠብቁ ነው የገለጹት። አስተያየቶቹን ሪፖርተራችን አቤል ሙሉጌታ አሰባስቧቸዋል።
የዛሬት ልዩ ቀን ነው። አንደኛ ወጣቶቹን የተማሩት ሴት አመራር ወደፊት የምትወጣበት፣ እንደገና ደግሞ አዲስ ኃይል አዲስ መንፈስ አዲስ ኃይል ለክልላችንም እንዲሁም ለህዝባችን ለመላው ኢትዮጵያ ህዝብና ለመላው አፋር ክልል ህዝብ እንደ ወጣትነቴ በግሌ የተቻለኝን ስፔሻሊ በሙያዬ በኢንጂነሪንግ በኮንስትራክሽኑ በከተሞች እድገት ላይ በደንብ እንደምሰራ ለውጥ እንደማመጣ አስባለሁኝ። አዲስ የምክር ቤት አባል ነኝ። እንደ አዲስ የምክር ቤት አባልነት ከምክር ቤቱ ከነበሩት የምክር ቤት አባላቶች ብዙ ነገሮችን ተምረን ከነሱ የተሻለ ደግሞ በአዲስ ራዕይና በተማረ ኃይል በሴቶች ተሳትፎ ፓርቲሲፔሽን ማነ ሴቶች ፓርቲሲፔሽን እንዲኖርና እንዲሁ ደግሞ አዲሱ ምክር ቤት ጥሩና ያማረ እንዲሆን መጀመሪያ ተስፋ አደርጋለሁኝ። የመጀመሪያ የምክር ቤቱም ሆነ የአስፈጻሚ አካላት ድርሻ ነው ብዬ የማስበው ለአፋር ህዝብ ሰላሙን መረጋገጥና የሰከነ ኑሮ እንዲኖር የማድረግ ስራ ከኛ ይጠበቃል ማለት ነው። የአፋር ህዝብ አሁን በየአቅጣጫው ሀገርን ለመፍረስ የመጣው ኢትዮጵያን አፈርሳለሁ ብሎ በየአቅጣጫው የተከፈተበትን እየመከተ በሚገኝበት ሰዓት የሚደረግ ለውጥና ጉባኤ ስለሆነ ልይት ከበፊቱ የሚያደርግ ነው። ኢትዮጵያን ለመፍረስ የመጣውን ኃይልን መክተን ወደ ነበረበትና ዘላቂ ሰላም ወደሚሄድበት እንሰራለን ነው። ከዛ ቀጥሎ ብልጽግና የተፈለገበትን ደረጃ እናደርሳለን ብለን ነው የምንነሳው። የአዲሱ ምክር ቤት በጣም እድለኛ ምክር ቤት ብዬ ነው ማምነው። ምክንያቱ በሀገር ደረጃ ለውጥ ከመጣ በኋላ ባለፈው 3 ዓመታት በርካታ ችግሮች አሳልፈናል። እኛ የተሰናባችሁ ምክር ቤት ያው ሁላችሁ እንደምታውቁት የሀገራችን ሁኔታ የነበረው ችግር ሁላችን እንደምናውቅ ነው። ይሄ ሁሉ አልፈን አሁን የደረስንበት ሁኔታ ደረሰን። አዲሱ ምክር ቤት ደግሞ ነባሩ ምክር ቤት የሰራቸው ስራዎቹን በማጠናከር በተለይ ደግሞ የሀገራችን አንድነት ከመጠበቅ አኳያ ለዚህ ደግሞ ተክቶ የሚሰራ ጠንክሮ የሚሰራ ምክር ቤት እንዲሆኑ ይጠበቅባቸዋል። የተለያዩ ጊዜያት ከህዝብ ፍላጎትና ከአመራር ፍላጎት ውጭ ቢመሰረት የነበረና በተጽዕኖ ይመሰረት የነበረ መንግስታት የተፈራረቁበት ስለሆነ አሁን ከራሱ ለራሱ ለህዝቡ ከህዝቡ ተመርጦ ለህዝብ የሚሆኑና በህዝብ ፍላጎት የመጡ እንዲሁም ከአመራር ይሁንታ አግኝቶ ለህዝብ ያገለግላል ተብሎ እምነት የተጣለባቸው አመራሮች የሚመጡበት እና የሚሾሙበት ጉባኤ ነው ብዬ ነው ማምነው። የድሬዳዋ አስተዳደር ምስረታ ተካሂዷል። የአስተዳደሩ ምክር ቤት በአካሄደው መደበኛ ስብሰባው አቶ ካዲር ጁዋርን የአስተዳደሩ ከንቲባ አድርጎ ሾሟል። ዳንኤል አማረ ተጨማሪ ዘገባ አለው። በአስተዳደሩ የተመሰረተው መንግስት አቶ ከድር ጁዋርን የድሬዳዋ አስተዳደር ከንቲባ፣ ወይዘሮ ፈቲያ አደምን የአስተዳደሩ አፈ ጉባኤ አድርጎ የሾመ ሲሆን በ6ኛው ሀገር አቀፍ ምርጫ መንግስት ለመመስረት የሚያስችል ድምፅ ያገኘው የብልጽግና ፓርቲ ለምርጫው በተሳካ ሁኔታ መካሄድ አይተካ ሚና የነበረውን የአስተዳደሩን ህዝብ ያመሰግናል ያሉት ከንቲባ ከድር ጁዋር ህዝቡ የጣለብንን አደራና ኃላፊነት በአግባቡ ለመወጣት የዲሞክራሲ ስርዓት ግንባታን እውን ለማድረግና የልማት ጥያቄዎቹን ለመፍታት ያላሰለሰ ጥረት እናደርጋለን ብለዋል። ውጤታማነት ለመፈጸም የሚረዳ የ10 እና 5 ዓመት የስትራቴጂክ እቅድ ያዘጋጀ ሲሆን ነዋሪዎቻችን ዘር፣ ሃይማኖት፣ ጾታ፣ ኑሮ ደረጃና ቦታ ሳይገድባቸው በኢኮኖሚ፣ በማህበራዊ፣ ፖለቲካዊ ጉዳዮች ያለምንም ተጽዕኖ በእኩል ተሳታፊ ተጠቃሚ ማድረግን አላማ አድርጎ መግረሱን ለመናገር እወዳለሁ። በከተማ የኑሮ ውድነት ስራ አጥነትን፣ በገጠር የምግብ ዋስትና የማረጋገጥ ፈተና የሚስተውልብን እንደመሆናቸው ችግሩን እያንዳንዳችን ቤት እያንኳኳ ያለና ነዋሪዎቻችን ስጋት ላይ ያካተተ መሆኑ እንረዳለን። የደህንነትና የስራ አጥነት ምጣኔን በመቀነስ የአስተዳደሩን ነዋሪ ተጠቃሚነትን ማሳደግ የሚችለው ተግባራት ላይ ትኩረት በመስጠት በቀጣይ ተከታታይ ስራዎች የምንሰራ
ይሆናል። ህዝቡ ለዲሞክራሲያዊ ስርዓት ግንባታ ለሰላምና ለልማት ያለውን ፍላጎት በስድስተኛው ሀገር አቀፍ ምርጫ ጻይና ብርድ ሳይበግረው በነቂሶቶ እስከ ምሽት ድረስ በካርዱ በመምረጥ ይህንን ታላቅ ህዝባዊ ኃላፊነት ሰጥቶናል ያሉት የድሬዳዋ አስተዳደር ጤና ቢሮ ኃላፊ ሆነው የተሾሙት ወይዘሮ ለምለም በዛብህ ይህንን ታላቅ የህዝብ አደራና ኃላፊነት በአግባቡ በመወጣት የህዝባችንን የልማት ጥያቄዎች በአግባቡ ለመመለስ እንሰራለን ብለዋል። ድሬዳዋም የሚመራትን አካል መርጣለች ማለት ነው። ይሄ የወጣቱም የሀገር ሽማግሌውም የሃይማኖት አባቶችም የሁሉም የሴቶቹም ተሳትፎ ያለበት የመተሳሰብ የፍቅር የሰላም ወዳድ ከተማ ወይም አስተዳደር መሆኗን ያስመሰከረችበት መሆኑን ነው እንግዲህ የምናየው። እንግዲህ በቀጣይ ትልቅ አደራ ነው እንግዲህ የተሸከም ነው ማለት ነው። አሁን እንግዲህ በእምነት በፍቅር ወዶና ፈቅዶ አደራውን ሰጥቶናል ማህበረሰባችን። ይሄንን እንግዲህ ተሸክሞ ማሸነፍ በቀጣይ መምራት ወደፊት መሄድ ከፈጣሪ ጋር እንግዲህ ትልቅ ኃላፊነት ነው። ይሄንን ለመወጣት ደግሞ እኛ ከፍንሰራለን ማለት ነው። የአስተዳደሩን አርብቶ አደር ማህበረሰብ ህይወት የሚለውጡ የግብርና አሰራሮችና ዘዴዎችን በማስተዋወቅና በማላመድ ትርጉም ያለው የምርትና የአኗኗር ዘይቤ ለውጥ እንዲመጣ ሰራለው ያሉት ደግሞ የግብርናና ማዕድን ኤነርጂ ልማት ቢሮ ኃላፊ ሆነው የተሾሙት አቶ ኑረዲን አብደላ ናቸው። በአስተዳደራችን በተለይ የአርሶ አርብቶ አደሩን ህይወት ከመለወጥ ምርትና ምርታማነትን ከማሻሻል እንዲሁም ከዝናብ ጥገኝነት የተላቀቀ በመስኖ ልማት ምርትና ምርታማነቱ እንዲሻሻል የምግብ ዋስትናው እንዲረጋገጥ ለማድረግ እንግዲህ ሰፊ ጥረት ይጠይቃል። ከዚህ አንጻር እንግዲህ እኔም የበኩሌን ድርሻ ለመወጣት ዝግጁ ነኝ ማለት ነው። በተለይም የአስተዳደሩ ነዋሪዎችን ማህበረሰባዊ ስነ ልቦና ውቅር የማይገልጹና ከጀርባ በንጹሃን ደም በሚነግዱ ጸረ ሰላም ኃይሎች ሲፈጠር የነበረውን ረብሻ ለአንዴና ለመጨረሻ ጊዜ ታሪክ በማድረግ ፊታችንን ሙሉ በሙሉ ወደ ልማት የምናዞርበት ወቅት ይሆናል ብለዋል ከንቲባ ከድር ጁሃር። ለኢቲቪ ዜና ዳንኤል አማረ ከድሬዳዋ። ወደ አማራ ክልል እንመለስና የአዲሶቹ የአማራ ክልል ምክር ቤት አባላት ለክልሉ ልማት ዲሞክራሲና ብልጽግና ጠንክረው እንደሚሰሩ ተናግረዋል። አስተያየቶቹን ተካት እንመለስ። የህዝብ ተወካይ ስትሆን የህዝብን ድምፅ፣ የህዝብን ብሶት፣ የህዝብን ፍላጎት እና ምኞት ወክለ ነው የምትቀርበው። ስለዚህ የህዝብን ስሜትና የህዝብን ፍላጎት ማንጸባረቅ በተለይ በክልል ውስጥ ያሉትን የስራ አስፈጻሚ አካላትን መቆጣጠር ለህጉ ለክልሉ እድገት፣ ብልጽግና፣ ሰላም፣ አንድነት የሚያስፈልጉት ህጎች ማውጣት እና እነሱን እንዲጸድቁ ማድረግ እና መሰል ስራዎችን ያው ከኛ ይጠበቃል። በተለያዩ ዘርፎች ላይ እንደ ምክር ቤት ተመራጭነቴ ከፍተኛ ስራዎችን እንሰራለን ተብሎ ይጠበቃል። ከዚህም አኳያ አስፈጻሚ አካሎችን ህግ በማውጣት ሂደቱም በተለያየ መልኩም እንደ ምክር ቤት ከፍተኛ የወረዳዬን አገልግሎት ለመስጠት ነው የተመረጥ ነው ማለት ነው። በርካታ አካባቢዎች በወራሪ ኃይል ተወሮ ያሉበት በስቃይ በመፈናቀል ውስጥ ያለ ህዝብ ነው የወከለን። ከዚህ አኳያ አንደኛ ነገር ከወራሪው ኃይል ነጻ ለማድረግ እንደ ህግ አውጪ አካል አስፈጻሚውን በመከታተል በመቆጣጠር ህዝቡን በማንቀሳቀስ አስፈላጊውን ሁሉ መስዋዕትነት ለመክፈል እና ህዝባችንን ነጻ ለማውጣት በበኩሌ በጣም ዝግጁ ነኝ ማለት ነው። ህግን በማውጣት የሚወጡ ህጎችንም የሚፈጽመውን አካል በቅርብ በመከታተልና በመደገፍ የክልላችን ህዝብ የተሻለ ኢኮኖሚ እድገት እንዲኖረውና የተሻለ እንቅስቃሴ እንዲኖር የማድረግ ትልቅ ኃላፊነት አለብኝ ብዬ አስባለሁ። አሁን ያጋጠመንን ችግር፣ ሀገራዊ ችግር ፈተን ከዚህ ካለንበት ፈተና ተሻግረን ወደ ተሻለች ኢትዮጵያ፣ ሁሉም ዜጋ የኔ ወደሚላት ኢትዮጵያ፣ ማንም ሰው በኩራት ኢትዮጵያዊ ነኝ ብሎ ወደሚናገርላት ኢትዮጵያ ለማሻገር የበኩላችንን አስተዋጽኦ ማድረግ አለብን። ስለዚህ የዚህ ምክር ቤት አንዱ ሚና ያ መሆን አለበት ብዬ አስባለሁ። ድጋፍ ከማድረግ አኳያ የተፈናቀሉ ወገኖች አሉ። በከፍተኛ ደረጃ የስራ አጥነት አለ። በተለይ ደግሞ እነዚህን ወጣቶችን፣ ሴቶችን ከመደገፍ አኳያ ድጋፎች እንዲቀጥሉ፣ እንዲበረታቱ በየወረዳችን የማድረጉን ስራ በከፍተኛ ደረጃ እንሰራለን ተብሎ ይጠበቃል። አሁን ደግሞ ዛሬ ወደሚካሄደው ምርጫ ዜና እንለፍ። በተለይ ዛሬ በዛሬው ዕለት በሶማሌ ክልል በተለያዩ አካባቢዎች ምርጫ እየተካሄደ ይገኛል። በክልሉ መራጮች ከጠዋት ጀምሮ በመውጣት ድምጻቸውን በመስጠት ላይ ይገኛሉ።
በክልሉ 72 የምርጫ ክልሎችና 3978 የምርጫ ጣቢያዎች ይገኛሉ። የክልሉ ነዋሪዎች ለቀጣይ 5 ዓመታት የሚመራቸው መንግስትም በመምረጥ ላይ ነው የሚገኙት። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ደጋሃቡር ከተማ ምርጫ ጣቢያ ራት በመገኘት ድምጻቸውን ሰጥተዋል። ምርጫው በክልሉ ሁሉም አካባቢዎች በሰላማዊ መንገድ እየተከናወነ መሆኑን የገለጹት አቶ ሙስጠፌ እንግዲህ እስካሁን አሳድቀ ድረስ ምርጫ ሂደት በጥሩ ሁኔታ እየሄደ ነው። በሁሉም ክልል በክልሉ አጠቃላይ በሁሉም ዞኖች እዚህ በደጋቡር ከተማ እንደምታዩት ነው። በጣም ሰላማዊ ከፍተኛ የህዝብ መነቃነቅ ያለበት ነው እና በጣም ከድሮ ምርጫዎች የተሻለ ምርጫ መሆኑ ግልጽ ነው። እንከን የለሽ የሆነ ምርጫ በሀገር አቀፍ ደረጃም አይጠበቅም። የተወዳዳሪዎች ብቃት፣ ጥንካሬ ሁሉ ነገር ሲጠናከር ሀገራችን ካሁን ከታየውም የበለጠ ጠንከር ያለ ምርጫዎች ሊካሄዱ ይችላሉ። በአሁኑ ሰዓት ግን ህዝቡ በነጻ ስሜቱ የሚገልጽበት ያለ ፍራቻ ያለ ምንም ሁኔታ ስለተፈጠረ በሶማሌ ክልል በጣም ደስ ብሎኛል። ይህችን ቀን ማየቴ በጣም ደስ ብሎኛል። ህዝቡ በነቂስ ወጥቶ ድምፁን እየሰጠ መሆኑን የገለጹት አቶ ሙስጠፌ ህዝቡ ድምፁን በአግባቡ ሊጠቀምበት እንደሚገባም የግንዛቤ ስራዎች ሲሰሩ መቆየታቸውን ተናግረዋል። ከትላንት ጀምሮ በተለያዩ ሁኔታ ህዝቡ ወጥቶ ድምፅ እንዲሰጥ የድምፅ መስጠትን ጥቅም እንዲያውቅ ስንቀሳቀስ ነው የቆየ ነው። ማወቅ ያለባቸው የህዝብ ድምፅ መስጠት ሳይሆን መምረጥ መብትም እንዳለው በብዙ ጊዜ እንዲገነዘብ ያልተደረገ ህዝብ ነው። በጣም ከፍተኛ ጫና የነበረበት ምርጫዎች ለይስሙላ የሚካሄዱበት ሁኔታ ስለነበር አሁን አትሊስት ስሜቱ ምርጫ የሚባል ነገር ህዝቡ ወጥቶ የሚፈልገውን መርጣለሁ የሚለው አይነት ስሜት መፍጠር መቻል አለብኝ የሚል ነው። በዛ ደረጃ ጥሩ ተሰርቷል። ስለዚህ ጥሩ ተርናውት ይኖራል ብዬ እጠብቃለሁ። ከዚሁ ጋር በተያያዘ በሶማሌ ክልል እየተካሄደ ያለውን ምርጫ እየተከታተለ የሚገኘው ሪፖርተራችን ይመራደም አሁን ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንደምን ዋልክ በድጋሜ ይመር? እንዴት ነው የምርጫ ሂደቱ ምን ይመስላል? ቀደም ሲል ማግኝቼ ነበር እና የተለያዩ ሀሳቦችም ካሉ ብታስብ። ሰላም ደናው ያለሁ መሰለ። እንግዲህ በአሁኑ ሰዓት ቀደም ሲል ከነበርንበት ደጋሃቡር ከተማ አሁን እኛ በፋፈን ዞን ቀብረያ ከተማ ላይ እንገኛለን። እስካሁን ድረስ ተዟዙረን በተመለከትናቸው የምርጫ ጣቢያዎች አጠቃላይ በጣም ረጃጅም ሰልፎች የተስተናገዱበት ነበረ። አሁን ላይ ግን ሞቃታማ የአየር ጸባዩን ተከትሎ የመራጮች ቁጥር እየቀነሰ ቢሆንም ነገር ግን አሁንም የምርጫ ሂደቱ ትንሽ የሰው ወይም የመራጮች ቁጥር ወደ የምርጫ ጣቢያዎች እየመጡ ቢሆንም ቀጥሏል። ለማንኛውም እዚህ አጠገቤ አንድ መራጭ ይዣለሁ። ከእሳቸው ጋር ቆይታ የማደርግ ነው መሆነው። አመሰግናለሁ። ስም እንተዋወቅ። እኔ ስሜ አህመድ መሐመድ ይባላለሁ። የቀብሪ በያህ ነዋሪ ነኝ። የአምስት ዓመት እቅድ ይዘናል። እንመርጣለን። ቀብሪ በያህ ነዋሪ ነኝ። በጠዋት 12 ሰዓት ነው የጀመርነው። እስካሁን እዛ ቁመናል። 12 ሰዓት ላይም ያልቃል። መርጠናል፣ እንመርጣለን። መልካም። እንደው አንድ ድምፅም ቢሆን ዋጋ አለው እና እርስዎ ደግሞ እዚህ ሊመርጡ ገና ከማለው ጀምሮ በረጃጅም ሰልፎች ቢኖርም እንኳ እርስዎንም አግኝተናቸዋል። ምርጫው እንዴት ታዘቡት? እንዴት ነው? በተለይ ነጻና ፍትሃዊ ከመሆን አንጻር ምርጫው በጣም መልካም ምርጫ ነው። በጣም የምንወደው ምርጫ ነው። ተከታትለናል፣ እየመረጥን ነው። የአምስት ዓመት እቅድ ይዘን ነው የምንመርጠው። ጥሩ አካሄዱም ጥሩ ነው። ሰላም ነን፣ ሰላም ነን። መልካም፣ አመሰግናለሁ። እኔም አመሰግናለሁ። እሺ እንግዲህ መሰለ እንዲህ አይነት መራጮችንም ቀደም ሲል ስናናግር ነበረ። በዛሬው ምርጫ ላይ የ85 ዓመት አዛውንት ሳይቀሩ በምርጫው ተገኝተው ሲመርጡ ታዝበናል በደጋሃቡር ከተማ ላይ። በዛ ላይ እንግዲህ ሰውየው የ85 አዛውንቱ ማለት ነው በልጆቻቸው ተደግፈው ነው መተው ምርጫውን ድምፅ የመስጠት ስነስርዓት ያካሄዱት። ያንንም በታዘብንበት ወቅት እኔ ምንም እንኳ እድሜ ቢገፋ ቀጣይ ግን ሀገሬ ወይም ደግሞ ክልሌ የተሻለ መሪ ኑሯት ከሌ ይመራታል የምለውን የኔም አንድ ድምፅ ዋጋ አላት በሚል እንግዲህ በተለይ ድምፅ ምርጫ ለመምረጥ ድምፃቸው ከደረሱ ነዋሪዎች ጀምሮ እስከ አዛውንት ድረስ የተሳተፉበት ነው ይሄ ምርጫ። በአጠቃላይ ምርጫው አሁንም ቢሆን በተለያዩ አካባቢዎች ቀጥሏል። እኛም ተዘዋውረን በተመለከትንበት በደጋሃቡር፣ ቀብሪ በያህና በጅጅጋ አካባቢዎች አሁንም ምርጫው ቀጥሏል። እስከ ምሽት 12 ሰዓት ድረስ ይጠናቀቃል ተብሎ ነው የሚጠበቀው። በአጠቃላይ በሶማሌ ክልል 5.2 ሚሊዮን ዜጎች ድምፃቸውን ይሰጣሉ ተብሎ ነው የሚጠበቀው። አሁንም በመስጠት ሂደት ላይ ነው ያሉት። በእኔ በኩል ያለው ይሄ ነው መሰል። አመሰግናለሁ። አመሰግናለሁ ይመር ለሰጠው ማብራሪያ።
ከዚሁ ከምርጫ ዜና ሳንወጣ ዛሬ ምርጫ ከሚካሄድባቸው አካባቢዎች አንዱ ወላይታ ዞን ነው። በአሁኑ ሰዓት ከጠዋቱ 12 ሰዓት ጀምሮ የምርጫ የድምፅ መስጠት ስነስርዓት እየተካሄደ ይገኛል። ይህንን የዞኑን የምርጫ ስነስርዓት እየተከታተለ የሚገኘው ሪፖርተራችን ወንደሰን አፈወርቅ አሁን ከወላይታ ሶዶ በቀጥታ የስልክ መስመራችን ላይ ይገኛል። ተጨማሪ መረጃ ያደርሰን። እንደምን ዋልክ ወንደሰን? እንደምን ዋል መሰለ? ደህና። እንዴት ነው በዚህ በወላይታ ዞን ያለው የምርጫ ሂደት ምን ይመስላል? በተዘዋወርክባቸው የምርጫ ጣቢያዎች ያለው ሁኔታ ሲታዘብከው ምን ምልካለ? እሺ፣ አመሰግናለሁ መሰለ። እንግዲህ ከማለዳ ጀምሮ በተለያዩ አካባቢዎች በዚህ በወላይታ ዞን ውስጥ በሚገኙ ማለት ነው የምርጫውን ሂደት እየተከታተልኩ ነበር። በተለይም ደግሞ በቦሎሶ ሶሬ ምርጫ ክልል 3 ውስጥ በሚገኙ የተለያዩ የምርጫ ጣቢያዎች ውስጥ ነበር የተዘዋወርኩ ስመለከት የነበረው። እንግዲህ በጠዋቱም ክፍለ ጊዜ ሳነሳ ነበር ከ78,000 በላይ መራጮች ናቸው በዚህ የምርጫ ክልል ውስጥ ድምጻቸውን ይሰጣሉ ተብለው የሚጠበቁት። እንግዲህ በተለያዩ የምርጫ ክልሎች ውስጥ የምርጫ ጣቢያዎች ውስጥ ተዘዋውሬ ያለው ከጠዋት ጀምሮ በአብዛኛው የምርጫ ጣቢያዎች ውስጥ እንግዲህ መራጮች ረጃጅም ሰልፎችን ተሰልፈው ድምጽ ለመስጠት ሲጠባበቁ እንዲሁም ደግሞ ድምጽ ሰጥተው ሲወጡ ተመልክቻለሁ። ቀደም ሲል ወደዚህ ወደ ወላይታ ሶዶ ከመምጣቴ በፊት በዛው በቦሎሶ ሶሬ ምርጫ ክልል 3 ውስጥ ሌጋማ ምርጫ ጣቢያ 20 የሚባል ምርጫ ጣቢያ ውስጥ ነበርኩና በዚህ ምርጫ ጣቢያ እንግዲህ 748 ያህል መራጮች ናቸው ድምጻቸውን ይሰጣሉ ተብሎ የሚጠበቀውና እኔ በነበርኩበት ሰዓት ላይ እጅግ በጣም ብዙ መራጮች ድምጻቸውን መስጠታቸውን መመልከት ችያለሁ። በዚያው እንግዲህ ከማለዳው 12 ሰዓት ጀምሮም እንዲሁ የድምጽ ሂደቱ ተጀምሮ ሲከናወን እንደነበር ነው መረጃዎችን ማሰባሰብ የቻልኩት። እንግዲህ በዛ የምርጫ ጣቢያ ውስጥ አንድ የደረሰን መረጃ አለ። በተለይ ደግሞ ከዚህ ከምርጫ ጣቢያው አስተባባሪ አቶ ብሩክ ላቢና ይባላል። በተለይ ደግሞ ይሄ ብዙ ጊዜ የገጠር አካባቢዎች ላይ የሚከሰት ይሄ የመብራት መቆራረጥ ጋር ተያይዞ ችግር እንደገጠማቸው፣ ከዛ በተጨማሪነት ግን በተለይ ደግሞ ይሄ ከተፎካካሪ ፓርቲ ታዛቢዎች ጋር ተያይዞ እንዲሁ ችግር እንደገጠማቸው ነግረውን ነበር። እሳቸው እንዳሉት ከሆነ ያው ለረጅም ሰዓት ታዛቢዎችን ጠብቀው እንደነበር፣ ነገር ግን በተለይ የተቃዋሚ ፓርቲ ታዛቢዎችን መገኘት እንዳልቻሉ እንዲሁ ነግረውናል። በዛው እንግዲህ እኛም በተገኘንበት ወቅት የተመለከትናቸው የህዝብ ታዛቢዎች ምርጫውን እየታዘቡ እንዳሉ ነው። አጠቃላይ የድምጽ መስጠት ሂደቱን ማለት ነው። ያው የቦሎሶ ሶሬ ምርጫ ክልል 3 አስተባባሪ አቶ ጳውሎስ ሳሙኤልንም እንዲሁ አግኝተናቸው ነበር እና ያው ከዚህ ከታዛቢዎቹ ጋር ተያይዞ የእነሱ ያው ብዙ ነገር ተደርጎ ነበር፣ ነገር ግን አለመገኘታቸው እንዳሳዘናቸው እንዲሁ ነግረውናል እና በአጠቃላይ እንግዲህ በነበረው ሂደት ሌላ የገጠማቸው ችግር እንደሌለ ተመልክተናል። ተዘዋውረን በተመለከትንባቸው በዚህ በቦሎሶ ሶሬ ምርጫ ክልል ውስጥ በሚገኙ አረካ ከተማን ጨምሮ ማለት ነው የተለያዩ የምርጫ ጣቢያዎች ውስጥ ምርጫው ሰላማዊ ሆኖ እየተካሄደ እንዳለ መታዘብ ችለናል። እንዴት ነው ያነጋገርካቸው የመራጮችስ እንደምን ካሉ ያሉት ነገር ካለ ምናልባት ወንደሰም? የተለያዩ መራጮችን እንዲሁ ለማነጋገር ጥረት አድርጌያለሁ። በተለይ ደግሞ በዚህ በፈታኝ ወቅት የሀገር የዜጎቿን ድምጽ ትሻለች፣ በህዝብ የሚመረጥ መንግስትም ያስፈልጋል፣ የህዝቡን ድምጽ የሚያስተጋባ እና ለዛ እንግዲህ ኃላፊነታቸውን የዜግነት ግዴታቸውንን ለመወጣት ጭምር በምርጫ ጣቢያዎች እንደተገኙ ነግረውናል። በሂደቱም በፍትሐዊ እንዲሁም ደግሞ ነጻ እንደሆነም ሲያነሱልን ነበር። ጥሩ አመሰግናለሁ። ሰጠው ማብራሪያ ነው። ወደ ሀረር እንሻገር። ሀረር አካባቢ ያው ምርጫ ዛሬ እየተካሄደ ነው። የዛ አካባቢ ደግሞ ያለውን ምርጫ እየተከታተለ የሚገኘው ሪፖርተራችን ዳንኤል አማረ መረጃ ሊሰጠን በቀጣይ ስልክ መስመራችን ላይ ይገኛል። በድጋሚ እንደምን ዋልክ ዳንኤል? ሰላም ዋልክ መሰለ። እንግዲህ ቀደም ሲል በስድስት ሰዓቱ የዜና ወጃችን ላይ እያወራን እያለ ተቋርጧል። ያቋረጥንህ ያው የሲዳማ ክልል ርዕሰ መስተዳድር ሹመት እየተካሄደ ስለነበረ ነው። በጣም ይቅርታ። እንዴት ነበረ የምርጫው ሂደት ምን ይመስላል? ከቆምክበት እንግዲህ ጠዋት ማለዳ 12 ሰዓት ጀምሮ የምርጫ ጣቢያዎቹ ዝግጁ ሆነው መራጮችን እየጠበቁ መራጮችን ድምጻቸውን እየሰጡ ነበረ። ጠዋት አካባቢ ላይ የምርጫ ጣቢያዎቹ ላይ ትንሽ ዘለግ ዘለግ ያሉ ሰልፎች ይስተዋሉ ነበር።
በአብዛኛዎቹ ተዘዋውሬ በተመለከትኳቸው የምርጫ ጣቢያዎች ላይ ፍጹም ሰላማዊ በሆነ መንገድ መራጮች ያስተዳድሩናል፣ ይወክሉናል ያሏቸውን ሰዎች እየመረጡ ተመልክቻለሁኝ። በአንድ የምርጫ ጣቢያ ላይ ብቻ ኢዲዲሲ የሚባል ስፍራ ላይ ከኮሮጆ ጋር በተገናኘ የኮሮጆ ተከፍቷል የሚል መረጃ ስለደረሰው ፖሊስ ጉዳዩን እያጣራ ቆይቶ እስከ 4:05 ድረስ ምርጫ አልተጀመረም ነበር። ነገር ግን የተባለው የተሳሳተ መረጃ መሆኑን ፖሊስ ካጣራ በኋላ 4:05 ላይ መራጮች ድምፅ እንዲሰጡ የድምፅ አሰጣጥ ሂደቱ እንዲጀመር ተደርጓል። ከዚህ በስተቀር የጎላ የሚባል ችግር አልተስተዋለም። በጸጥታም በኩል በጣም ፍጹም የተረጋጋና ሰው በሰላም እየመረጠ ድምፁን እየሰጠ ወደ የመጣበት ሲመለስ ነው የነበረው። እንግዲህ ጠዋት በ6 ወጃ ላይ እንደነገርኩ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪም ሲመርጡ አግኝቻቸው ነበረ። ጌ መድረሳ የምርጫ ጣቢያ ነው የመረጡት። እሳቸውም ቢሆኑ ምርጫው ዲሞክራሲያዊ፣ ሰላማዊና ፍትሃዊ እንዲሆን እንዲያስችል ከሚመለከታቸው ባለድርሻ አካላት ጋር ሁሉ በቅንጅት ሲሰራና ሁኔታዎችን የማመቻቸት ተግባር አስቀድመው ሲከናወን መቆየቱን ነው ያነሱልኝ። እንደዚሁም ህብረተሰቡ ከማለዳው ጀምሮ ወደ የምርጫ ጣቢያዎቹ በመሄድ ለቀጣይ 5 የሚያስተዳድሩትን አካላት ለመምረጥ ያሳየውን ተነሳሽነት አድንቀዋል ርዕሰ መስተዳደር ኦርዲን በድሪ። ከዛም ባሻገር የክልሉ ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላንም እንደዚሁ በአቦከር የምርጫ ጣቢያ ሲመርጡ አግኝቻቸው ነበረ። እሳቸውም ይህ ወሳኝ የምርጫ ሂደት ነው፣ የዲሞክራሲ ልምምድን የምንለማመድበት ሂደት ነው፣ ህብረተሰቡ ይህንኑ ለማድረግ 2 ነው የሐረሪ ክልል ምርጫ የመራጮች ምዝገባ የተካሄደው። እንደሚታወቀው ከምርጫ ቦርድ ጋር በነበረ አለመግባባት የፍርድ ቤት ጉዳይ ቅድሚያ የተከናወነው የመራጮች ምዝገባ ድጋሚ ያኛው ካርድ እንዲመክርና ድጋሚ መራጮች እንዲመዘገቡ ተደርጎ እስከ ጳጉሜ 5 ድረስ የመራጮች ምዝገባ ተካሂዶ ነው እንግዲህ ለዚህኛው ምርጫ ህብረተሰቡ ተመዝግቦ እየመረጠ የሚገኘው። ወደ 147,000 የሚጠጉ የክልሉ ነዋሪዎች ናቸው ተመዝግበው እየመረጡ ያሉት። 2 የምርጫ ጣቢያ ክልሎች ናቸው ያሉት፣ የጀጎል መደበኛና ጀጎል ልዩ የምርጫ ጣቢያ ነው ያለው። እንግዲህ ከምርጫ ቦርድ ጋርም የፍርድ ቤት ክርክር ያስነሳው የዚህ የጀጎል ልዩ የምርጫ ጣቢያ ነው። ይሄ ማለት በተለያዩ አካባቢዎች የሚኖሩ የሐረሪ ብሔር ተወላጆች በአዳማ፣ በጭሮ፣ በድሬዳዋ አስተዳደር እንደዚሁም በተወሰኑ የምስራቅ ሐረርጌ ዞን ከተማዎች ላይ የሚገኙ የብሔሩ ተወላጆች ይህንን የጀጎል ልዩ ምርጫ ጣቢያ በመራጭነት ተመዝግበው ይመርጣሉ። ስለዚህ ምርጫው የሚከናወነው ሐረሪ ክልል ላይ ብቻ ሳይሆን አሁን ባነሳዋቸው በአዳማ፣ በጭሮ፣ በድሬዳዋ እንደዚሁም በምስራቅ ሐረርጌ ዞን በቀርሳ፣ በኮምቦልቻ በመሳሰሉት ከተሞችም እንደዚሁ የጀጎል ልዩ ምርጫ ጣቢያ መራጮች ተመዝግበው የሐረሪ ክልል ብሔረሰቦች ማለት ነው ምርጫውን እየመረጡ ያሉበት ሁኔታ ነው ያለው። እስካሁን በሰላማዊ በሆነ መንገድ ድምፅ እየተሰጠ ነው የሚገኘው። 7 የፖለቲካ ፓርቲዎችም ናቸው የሚወዳደሩት። የተፎካካሪ የፖለቲካ ፓርቲ ተወካዮችንም እንደዚሁ አግኝቼ የማናገር ብሎ ነበር የመሰለ እስካሁን ባለው ሂደት ላይ ምንም የጎላ ችግር እንዳላስተዋሉና ህዝቡ ይወክለኛል ያለውን አካል ለመምረጥ እያደረገ ያለውን የምርጫ ሂደት በአድናቆት አንስተዋል። የኢዜማና የአብን ተወካዮችን አግኝቼ የማናገር እድል ነበረኝና ይሄ ነው የሚባል ችግር አለማስተዋላቸውን፣ በአጠቃላይ ግን የምርጫ ሂደት ምን ይመስላል የሚለውን ነገር ለመግለጽ የምርጫውን አጠቃላይ ሲጠናቀቅ መጠበቅ የተሻለ እንደሆነ ነው ሁለቱም ተወካዮች የነገሩ። በአጠቃላይ ያለው መረጃ ይህንን ይመስላል መሰለ። አመሰግናለሁ ዳንኤል ለሰጠው ማብራሪያ። ወደ ደቡብ ምዕራብ ኢትዮጵያ ስናልፍ ደቡብ ምዕራብ ኢትዮጵያ በክልልነት ለመደራጀት አሊያም በደቡብ ክልልነት ለመቀጠል የሚያስችለውን የህዝበ ውሳኔ ድምፅ የመስጠት ሂደት እያከናወነ ነው ይገኛል። በአሁኑ ጊዜ ህዝበ ውሳኔው የዜጎች ተጠቃሚነት ለማሳደግ ከፍተኛ ጠቀሜታ አለው ተብሏል። አባዲ ወይናይ ተጨማሪ ዘገባ አለው። የደቡብ ምዕራብ ኢትዮጵያ በክልልነት ለመደራጀት አሊያም በደቡብ ክልልነት ለመቀጠል ህዝበ ውሳኔ ድምፅ መስጠት እየተካሄደ ነው። በርካቶችም የምርጫ ካርድ በወሰዱባቸው ምርጫ ጣቢያዎች ተገኝተው ድምፅ እየሰጡ ነው። ድምፅ የመስጠት ሂደቱም ሰላማዊና ዲሞክራሲያዊ በሆነ መንገድ እየተከናወነ ይገኛል። የካፋ፣ ሸካ፣ ቤንች ሸኮ፣ ዳውሮ፣ ምዕራብ ኦሞ ዞኖችና ኮንታ ልዩ ወረዳ በደቡብ ምዕራብ ኢትዮጵያ ክልል ለማደራጀት ወይም ከደቡብ ክልል ጋር እንዲቆይ የሚካሄደው ይህ ህዝበ ውሳኔ ከ1.4 ሚሊዮን በላይ ሰዎች ድምፅ እየሰጡበት ነው። ከዚህ በተጨማሪም በ10 የምርጫ ክልሎችና በ660 ምርጫ ጣቢያዎች 585,000 የሚጠጉ ሰዎች ለህዝብ ተወካዮች ምክር ቤት፣ ለክልል ምክር ቤትና ለህዝበ ውሳኔው ድምፅ እየሰጡ ነው። የካፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ ህዝበ ውሳኔው ለ5 ዞኖችና ለ1 ልዩ ወረዳ ከፍተኛ ጠቀሜታ አለው ብለዋል።
አምስቱ ዞኖችና በአንድ ልዩ ወረዳ መካከል ያለን ሰዎች እጅግ በጣም የተሳሰርን ነን። ማህበራዊ መሰረታችንም የተሳሰረ ነው። ቶፖግራፊያችንም ተመሳሳይ ነው። እድገታችንም ተመሳሳይ ስለነበረ በጋራ እንደግ የሚል አስተሳሰብ ይዘን ነው እና የተቀናጀ ነው ወይም በክላስተር ለመደራጀት ያሰብ ነው። ይሄ እጅግ በጣም ለአምስቱ ዞኖችና ለአንድ ልዩ ወረዳ ህዝብ ትልቅ የልደት ቀን ነው ማለት ይቻላል። በተለይ ደግሞ እኛ ዛሬ ይህን ምርጫ በምናከናውንበት ጊዜ ዛሬ ምርጫው ልክ ሰው እንደ በኩር ልጆ እንደ ቀኝ አይኖ አይቶ እየመረጠ ያለበት ሂደት ነው እና ያለው። ስለዚህ ህዝቡ ትላንትናም ስናስተምር ነበረ በነቂስ ወጥቶ ይህን እድል መጠቀም መቻል አለበት፣ አሻራውን ማሳረፍ መቻል አለበት። በብሔራዊ ምርጫ ቦርድ የደቡብ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍሬው በቀለ ይህ ህዝበ ውሳኔ የምርጫ ቦርድ አቅምን ያሳየ ነው ብለዋል። ምርጫ ቦርድ አቅሙን እያሳየ ያለበት ነው። ምክንያቱም በተለያዩ አማራጮችን መዘዴዎችን በመጠቀም ቅድም እንዳልከውም ሶስት ምርጫዎች እያካሄደ ይገኛል። ከዛ በተለየ ሁኔታ ደግሞ ቅድም እንዳልከውም በአስሩ ምርጫ ክልሎች ላይ ሶስቱም ማለትም የህዝብ ተወካዮች ምክር ቤት የሚመርጡ አሉ፣ ለክልል ምክር ቤት ተወካዮቻቸውን ይመርጣሉ። ከዛም ባሻገር ደግሞ ፍላጎታቸውን የሚገልጹበት ደግሞ ህዝብ ውሳኔ ከሌሎቹ ጋር ከቀጥሩ 12ቶቹ ጋር የሚመርጡበት አግባብ ነው አለው። ይህ ለየት ይላል። ይህ ምንድነው? ምርጫ ቦርድ ህዝብቶችን በማዘጋጀት ወረቀቶችን በማዘጋጀት ከዚያ ባሻገር ደግሞ ስህተቶች እንዳይፈጡ ጥንቃቄ በማድረግ ሶስቱንም ነገሮች በአንድ ላይ እያካሄደ ይገኛል። የቦንጋ ከተማ ከንቲባ አቶ አያሌው አዴሎ በበኩላቸው ህዝበ ውሳኔው ሰላማዊ በሆነ መንገድ እየተከናወነ ነው ብለዋል። ምርጫው ያው እንደ ከተማ 30 ምርጫ ጣቢያዎች አሉት። ከ32700 በላይ መራጮች ተመዝግበው እንደምታየው ከጠዋት 11 ሰዓት ጀምሮ ፍጹም ሰላማዊ በሆነ መልክ ለመራጭነት የተዘጋጀም አለ። እስካሁንም አብዛኛው የሚባል ህዝብ ለህዝበ ውሳኔው ድምጽ ሰጥቷል። ድምጻቸውን የሰጡ ነዋሪዎችም ህዝበ ውሳኔው የዜጎችን ተጠቃሚነት የሚያረጋግጥ መሆኑን ገልጸው ድምጻቸው በመስጠታቸውም ደስተኛ መሆናቸውን ገልጸዋል። የሚፈጸሙ ጉዳዮች በሙሉ ወደ ክልል ሳይሄዱ እዚህ ይፈጸማሉ። ይሄ ደግሞ መሀል ከተማ ስለሆነ አምስቱን ዞንና አንድ ልዩ ወረዳን ስለሚያክል መሀል ከተማ ስለሆነ ለህዝቡም ለመቅረብም መጥቶ ውሳኔ ለመስጠትም በአንድ ቀን የሚያልቅ ቢያንስ 100 ኪሎ ሜትር ብቻ ነው ርቀታቸው። ስለዚህ ጠዋት መጥቶ ከዛት ይሄዳሉ፣ ጉዳቸውን ፈጽሞ ይሄዳሉ። ዞኑ በጣም ይጠቀማል፣ ክልሉ ምዕራብ ደቡብ በጣም ይጠቀማል ብዬ ነው ማስበው። ይሄ ያው ይሄ የደቡብ ምዕራብ ህዝቦች የህዝበ ውሳኔ መደረጉ በህዝብም በኩል በእኛም በኩል ጥሩ ነገር ይዞ እንደሚመጣ ነው ሙሉ ተስፋ ያለኝ። ከዚሁ ጋር በተያያዘ በካፋ ዞን ጊምቦ ወረዳ በህዝበ ውሳኔው ድምፅ አሰጣጥ ላይ የተሳተፉት የደቡብ ክልል ምክር ቤት አፈ ጉባኤ ወይዘሮ ሄለን ደበበ ህዝበ ውሳኔው በደቡብ ምዕራብ ኢትዮጵያ ለሚገኙ አምስት ዞኖችና አንድ ልዩ ወረዳ ፋይዳ የጎላ ነው ብለዋል። የደቡብ ምዕራብ ኢትዮጵያ ህዝቦች በክልል የመደራጀት ጥያቄ ረዘም ላለ ጊዜ ሲያነሱ ቆይተዋል። አንዱና መሰረታዊ ጉዳይ በክልል ለመደራጀት ሲፈልጉ በቅርበት የአስተዳደር መዋቅር በማግኘት የመልካም አስተዳደር ጥያቄዎቻቸው እንዲመለሱ፣ መሪዎቻቸውን ደግሞ በቅርብ አግኝተው የልማት ጥያቄዎቻቸውን አብሮ የማደግ አጠቃላይ ሁኔታዎቻቸውን ለመመካከርና ምላሽ ለማግኘት በቅርበት ብንደራጅ የበለጠ ለኛ የተሻለ ነው በሚል ረዘም ላለ ጊዜ ጥያቄዎች ሲነሱ ነበረ። የለውጡ አመራርም ላበረከተው ትልቅ አስተዋጽኦ እጅግ በጣም በራሴ ስምም ላመሰግን እወዳለሁ። በዚሁ የደቡብ ምዕራብ ኢትዮጵያ ድምፅ ውሳኔን እየተከታተለ የሚገኘው ሪፖርተራችን ዮሐንስ ፍስሐ ተጨማሪ መረጃ ላይ ደርሰን አሁን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ዮሐንስ? እስኪ እስከ እኩለ ቀን ድረስ የነበረው የድምፅ አሰጣጥ ሂደት ምን ይመስል ነበረ የሚለውን አመሰግናለሁ መሰለ። እንደምንውላል እንደምንውላችኋል ተመልካቾቻችንም። እንደሚታወቀው ሰኔ 14 2013 ዓ.ም ምርጫ ያልተካሄደባቸው የሶማሌ ክልል፣ የአፋርና የደቡብ ክልሎች ምርጫ እየተካሄደ ነው የሚገኙ በዛሬው ዕለት። በደቡብ ክልል እንግዲህ ለየት የሚያደርገው በዛሬው ዕለት የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ እየተከናወነ ነው። ከዛ ጎን ለጎን ደግሞ ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት ምርጫም እየተደረገ ይገኛል በ10 የምርጫ ክልሎች። ስለዚህ ደቡብ ክልል ላይ ወይም ደግሞ የደቡብ ምዕራብ ኢትዮጵያ የህዝበ ውሳኔ ለየት ባለ ሁኔታ ከሁለት የምርጫዎች ጋር ከሁለት ድምፅ አሰጣጥ ጋር በጋራ በመሆን ሶስት ምርጫዎች ናቸው በደቡብ ምዕራብ ኢትዮጵያ እየተከናወነ ያለው። በደቡብ ምዕራብ ኢትዮጵያ በአምስት ዞኖችና አንድ ልዩ ወረዳ እንግዲህ ከደቡብ ክልል ጋር ለመቀጠል ካልሆነ ደግሞ በክልል ራሳቸውን ለማደራጀት ዛሬ ድምፅ እየተሰጠ ነው የሚገኘው የህዝበ ውሳኔ ማለት ነው። በዚህ ህዝበ ውሳኔ ላይ ወደ 1.4 ሚሊዮን ህዝቦች እየተሳተፉ ነው። ከዚህ ውስጥ ወደ 585 ሺህ የሚሆኑት ሶስቱንም ምርጫ የሚመርጡ ናቸው ለክልል ምክር ቤት፣ ለህዝብ ተወካዮች ምክር
ምክር ቤትና ህዝበ ውሳኔው ላይ ይሳተፋሉ። ወደ 22 የምርጫ ክልሎች ነው ያሉት። ከነዚህ የምርጫ ክልሎች መካከል 10ሩ 3ቱን ምርጫ እንግዲህ የተሳተፉ በሀገራችን የምርጫ ታሪክም እንግዲህ አዲስ ምዕራፍ እየተከፈተ ነው ማለት እንችላለን። እኛ ባለንበት በካፋ ዞን ቦንጋ ከተማም ከሌሊቱ 10 ሰዓት ጀምሮ ሰው ሲወጣ ነበር። ከ12 ሰዓት ጀምሮ ደግሞ ምርጫውን ሲያከናውን ነበር። እኔ አሁን በሚገኝበት በሸታ 2 የምርጫ ጣቢያም ከ11 ሰዓት ተኩል ጀምሮ ነበር እኛ እዚህ የተገኘ ነው። በዚህ የምርጫ ጣቢያ ከፍተኛ የሚባል ህዝብ ወጥቶ እንግዲህ ድምፁን እየሰጠ ነው የዋለው። አሁን በመጠነኛነት ሰው አለ። ነገር ግን ዝናብ እያካፋ በመሆኑ ሰው ተቀዛቅዟል እንጂ እስከ ቅርብ ሰዓት በነቂስ ነበር ህዝብ ወጥቶ ሲመርጥ የነበረው። በካፋ ዞን 8 የምርጫ ጣቢያዎችና 8 የምርጫ ክልሎችና 588 የምርጫ ጣቢያዎች አሉ። በእነዚህ በዞኑ ሙሉ ማለት ነው አሁንም ምርጫ እየተካሄደ ነው የሚገኙ። ከቦንጋ ከተማ ውጪ ባሉት ሙሉ የ588 የካፋ ዞን የምርጫ ጣቢያዎችም ምርጫው እየተካሄደ ነው። ተዘዋውረን ያየናቸው የምርጫ ጣቢያዎች እጅግ ሰላማዊ የሚባል ሰው ረጋ ብሎ የሚፈልገውን መርጦ ሲወጣ ተመልክተናል። የምርጫ አስፈጻሚዎችን ተዘዋውረን ለማናገር ሞክረን ነበር። ምንም አይነት እክል እንዳልገጠማቸው በጸጥታ ጉዳይም፣ በሌሎች በሎጂስቲክና በአቅርቦት ጉዳይም ይሄ ነው የሚባል የጎላ ችግር እንዳልገጠማቸው ነው የተነገረው። የደቡብ ክልል ምርጫ አስተባባሪ አናግሬያቸው ነበር፣ አቶ ፍሬው በቀለ። እሳቸውም እንግዲህ በተለያዩ ወረዳዎች በዞኑ የተለያዩ ወረዳዎች እየተዘዋውሮ እየተመለከቱ እንደነበርና ያን ያህል የጎላ ችግር እንዳልነበር ነው የነገሩኝ። በአጠቃላይ እንግዲህ በደቡብ ምዕራብ ኢትዮጵያ ህዝቦች 5 ዞኖችና 1 ልዩ ወረዳ በዛሬው ዕለት ሙሉ ቀን ድምጽ ይሰጣሉ ተብሎ ይጠበቃል። ከሰዓትም ድምጽ አሰጣጡ ይቀጥላል ተብሎ ነው የሚጠበቀው። እንግዲህ መስከረም 30 ደግሞ አጠቃላይ ምርጫው ይፋ ይሆናል ተብሎ ነው የሚጠበቀው። እኛ ባለንበት ቦንጋ ከተማ ግን የምርጫው ሂደት ጥሩ በሚባል ሁኔታ ነው እየሄደ ያለው። እስካሁን የታዘብነው ይሄ ነው። ተጨማሪ አዳዲስ መረጃዎች የሚኖሩ ከሆነ ደግሞ ወደ በኋላ እየመጣን ለተመልካቾች የምናደርስ ይሆናል መሰለን። አመሰግናለሁ ዮሐንስ ለሰጠማምሮ። ተመልካቾቻችን አሁን ደግሞ ወደ ሬቻ በዓል ዜና እንለፍ። መስከረም 22 በአዲስ አበባ ከተማ ለሚከበረው የሬቻ በዓል የቅድመ ዝግጅት ስራዎች መጠናቀቃቸው ተገለጸ። ከተለያዩ ተቋማት የተውጣጡ ሰራተኞችና አመራሮች በበዓሉ ዙሪያ በአዲስ አበባ መክረዋል። ጥላሁን ካሳ። አዲስ አበባ የፊታችን መስከረም 22 2014 ዓ.ም ታላቅ በዓል ታስተናግዳለች። የኦሮሞ ህዝብ ከሌሎች ወንድምቶቹ ጋር እንኳን አደረሰ የሚባባልበት፣ አንድነትና ፍቅር ይቅር መባባል በእጅጉ የሚጎላበት የኢሬቻ በዓል ነው። ሰፊ ቁጥር ያለው ህዝብ ከኦሮሚያ ክልል ሁሉም አካባቢዎች በጋራ ተገናኝቶ ለዚህ ብርሃን አብቅተኛልና አመሰግንሃለሁ በማለት ለፈጣሪው ውዳሴ ያቀርብበታል። ኢሬቻ ታዲያ አብሮነትን ከማጎልበት በዘለለ ለቱሪስት ፍሰትና ለከተማው ተጨማሪ የገቢ ምንጭ የሚሆነው ይህ ከገዳ ስርዓቶች አንዱ የሆነው የኢሬቻ በዓል በመስከረም 22 በድምቀት እንዲከበር ከማን ምን ይጠበቃል በሚል በተዘጋጀ የውይይት መድረክ በአዲስ አበባ የሚገኙ ተቋማት ሰራተኞችና አመራሮች መክረዋል። የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት የፖለቲካ ዘርፍ ኃላፊው አለማየሁ እጅጉ ኢሬቻ ዘንድሮ በደማቅ ስነስርዓት ይከበራሉ ነው ያሉት። የባለፈው ኢሬቻ በዓል አከባበር በኮቪድ ምክንያት ሰፋ ያለ ሰው ያልተሳተፈበት ሲሆን ዘንድሮ ከዛ በበለጠ ቁጥሩ በርካታ የሆነ ማህበረሰብ የሚሳተፍበት መሆኑ የበዓሉን ድምቀት ከፍ ያደርገዋል። በሌላ በኩል በዓሉን አክብረን የኢሬቻውን በዓል ባከበርነው ማግስት የመንግስት ምስረታ የሚካሄድበት መሆኑና ለሰላሙም ትልቅ የራሱ የሆነ ተዋጽኦ ያለ በመሆኑ ልዩ ያደርገዋል። ኢሬቻ የፍቅር የመተሳሰብና የአንድነት በዓል ከመሆኑ ጋር ተያይዞ የበጎ ነገር ቀናተኛ ኃይል መሰናክል እንዳይፈጥር ከአዲስ አበባና ኦሮሚያ ክልል የተውጣጣ የጋራ ኮሚቴ ተዋቅሮ ስራ ላይ መሆኑንም አቶ አለማየሁ ተናግሯል። ይህንም በዓል ለማደናቀፍ የሚጥሩ ጥቂት አካላት አይኖርም ማለት አይቻልም። እነኚህን አካላት ከላይ እስከታች ያለው የጸጥታ መዋቅር የራሱን ዝግጅት ያጠናቀቀ ቢሆንም የተሳካ እንዲሆን የህዝቡ ተሳትፎ ወሳኝ ነው። በዓሉ በዩኔስኮ እውቅና ማግኘቱን ተከትሎ የሁሉም ኢትዮጵያዊ ቅርስ በመሆኑ አዲስ አበባም ተሳትፏ የላቀ ሊሆን እንደሚገባ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊው አቶ ዘላለም ሙላቱ ተናግረዋል። ቅርስነቱን ጠብቀን የምንተሳሰርበት መድረክ እንዲሆን ኢኮኖሚያዊ ፋይዳ ከተማችን ልታገኝበት የምትችልበት እንጂ እንደ ስጋት መቆጠር የለበትም የሚለው ሀሳብ
ስለዚህ የሁላችንም ክንድ ይሆናል ብለን እናስባለን። በሶስተኛ ደረጃ ኢሬቻ ባል የኦሮሞ ህዝብና ሀገራችን ኢትዮጵያ ታላቅነት፣ ድንቀትና ውበት ባለም አቀፍ ጎልቶ የሚታይበት ነው። አቶ ዘላለም አሸባሪ ህወሓት የኢትዮጵያ ህዝብ አንድነት ላይ ካሉ ጥላቻ የተነሳ 2009 ዓ ም በዚሁ በኢሬቻ ባል ላይ ተከስቶ የነበረውን ጥፋት አውስተዋል። ኢሬቻ ጠል የሆነ ማህበረሰብ ለመፍጠር የተደረገበት ጥረት በጣም ጊዜ ከጊዜ ወደ ጊዜ እየተስተካከለ መጥቷል። ይሄ ታላቅ ህዝብ ለዚች ማህበረሰብ ያበረከተው ትልቅ እሴት እንደሆነ ማወቅ ያስፈልጋል። በዚህ ሂደት ውስጥ እንግዲህ ከ5 ሚሊዮን በላይ የኦሮሞ ተወላጆች ከተለያየ የአገሪቷ ክልል መጥተው ያከብሩታል። በዚህ ውስጥ በከተማ ውስጥ ደግሞ ያለ ማህበረሰብ እነዚህን ህዝቦች ይሄንን በዓል ለማክበር ፈጣሪያቸው ሊያመሰግኑ ሲመጡ አስፈላጊ የሆነ ትብብርና ከጎናቸው በመቆም እንደ ስጋት ሳይሆን እንደ ሀብት፣ ፍራቻ ሳይሆን ደግሞ ወንድማማችነትን የምንፈጥርበት መሆን እንዲችል። ለዚህ ነው ዛሬ ከሁሉም ብሔርና ብሔረሰብ ህዝቦች የዚህ ፕሮግራም ታዳሚዎች እንዲሆኑ እያደረግን ያለ ነው። ያነጋገርናቸው ተሳታፊዎችን በዓሉ አብሮነታችንን የበለጠ ያጠናክራል ነው ያሉት። ተለያየ አካባቢ እዚህም የሚኖር እዚህ አዲስ አበባ የሚኖር በአዲስ አበባ ዙሪያ የሚኖር በአጠቃላይ በኦሮሚያ ክልል ውስጥ የሚኖር ተወላጅ በሙሉ መጥቶ የሚያከብረው በዓል እንደመሆኑ አንደኛ የህዝብ ለህዝብ ቅርበቱን የባህሉን አንዱን ባህል ሌላው እንዲያውቅ እንዲወራረስ እንዲተዋወቅ ትልቅ ሚና አለው ብዬ አስባለሁ። የምስጋና ቀን ነው ማለት ነው። ስለዚህ ይሄ የምስጋና ቀን ደግሞ በዓሉ የአንድ ማህበረሰብ ይሁን እንጂ ምስጋና የሁሉም ነው። አንድነትን የሚፈልግ አንድነትን የሚጠላ የለም፣ ሰላምን የሚጠላ የለም። ሰላም አንድነት የሁሉም ለሁሉም አስፈላጊ ስለሆነ ለሁሉም ህዝብ ለኢትዮጵያ ህዝብ በሙሉ ኢሬቻ የጋራ ሀብታችን ነው። ኢሬቻ ያው በተፈጥሮ ሰላም ነው። ሰላም ነው የሚያወጀው። በአመት ኢሬቻ ማለት ያው በአመት ለፈጣሪ ክብር ይገባዋል ብሎ የኦሮሞ ህዝብ ምስጋና የሚያቀርብበት ጊዜ ነው። ስለዚህ ለእግዚአብሔር ክብር ብሎ እዛ ቦታ የሚመጣው ለሰላም ነው እንጂ ለወንጀል ለማንኛውም ለፖለቲካ ምናምን እንትን አይመጣም። ይህ የአንድነትና የይቅርታ መገለጫ የሆነው የኢሬቻ በዓል በአዲስ አበባ ደማቅ ስነ ስርዓት በተከበረ ማግስት በቢሾፍቱም እንደሚቀጥል መገለጹ ይታወሳል። በተመሳሳይ ዜና የኢሬቻ በዓል ሲከበር የኮቪድ-19 የመከላከል መመሪያዎችን በጠበቀ መልኩ መሆን እንዳለበት የኦሮሚያ ጤና ቢሮ አሳስቧል። ኦላና ያደሳ። ዘንድሮ መስከረም 22 በአዲስ አበባ ሆረፍንፍኔና በመስከረም 23 ደግሞ በቢሾፍቱ ሆራርሰዴ የሚከበረውን የኢሬቻ በዓል ላይ ለመታደም የሚመጡ የህብረተሰቡ ክፍል ከኮቪድ-19 ራሳቸውን እንዲጠብቁ መልእክት የሚያስተላልፍ የውይይት መድረክ በኦሮሞ ባህል ማዕከል ተካሂዷል። በመድረኩ ላይ የተገኙት የአዲስ አበባና የኦሮሚያ ጤና ቢሮ ኃላፊዎች ኢሬቻን ለማክበር የሚመጡ የኦሮሞ ህዝብም ሆነ ሌሎች ብሔር ብሔረሰቦችም የአፍና አፍንጫ መሸፈኛ ጭንብል በማድረግ ራሳቸውን ከኮቪድ-19 መከላከል አለባቸው ብሏል። ሆስፒታሎችና ጤና ጣቢያዎቹም ዝግጁ መሆናቸውን ገልጿል። የኦሮሚያ ጤና ቢሮ፣ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩት እና የአዲስ አበባ ጤና ቢሮ በጋራ በመሆን እንደ ሙያ መደረግ ያለባቸውን ነገሮች በሙሉ ለማድረግ ዝግጁ ነን። በዝግጅት ደረጃ ቀድመን የጀመርነው አምቡላንሶች አሉ። ቀይ መስቀል ከኛ ጋር ነው። የከተማው የእሳትና ድንገተኛ አደጋ ከኛ ጋር ነው። በጣም ብዙ ባለሙያዎችን አንቀሳቅሰናል። ከዋዜማው ጀምሮ በቦታው ላይ በመገኘት አገልግሎት ይሰጣሉ። በአደባባዩ ብቻ ወይም በሆራዎቹ ብቻ ሳይሆን በክፍለ ከተማዎችም ጭምር እንዲህ አይነት አገልግሎቶች ይኖራሉ። በሁሉም ክፍለ ከተማ ያሉ የጤና ጣቢያዎችና ሆስፒታሎች ለእንደዚሁ ምናልባትም ሰዎች እንግዲህ ደክሟቸው ቢወድቁ ቢጎዱ ወይም ሌላ ህመም አጋጥሟቸው ወደ ተቋማት ቢሄዱ እነሱን ሊያገለግሉ የሚችሉበት ዝግጅት ሁሉም ሆስፒታሎችና ጤና ጣቢያዎች ዝግጅት ጨርሰዋል። ማንኛውም ነገር ቢከሰት የሚመጣውን ለበዓል የሚታደመውን ህዝብም ለማገልገል ዝግጁ እንደሆንን በዚሁ አጋጣሚ መግለጽ እወዳለሁ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር አቶ አስቻለው አባይነም በኮቪድ-19 ምክንያት የሚሞቱ የህብረተሰቡ ቁጥር እየጨመረ መምጣቱን በመግለጽ እንደዚህ አይነት በዓላት ላይ ደግሞ ከፍተኛ ጥንቃቄ ያስፈልጋልም ብለዋል። ከ38 እስከ 40 በቀን ዜጎቻችንን እያጣን ነው የሚገኘው፣ በአማካይ ማለት ነው። ትናንትና ብቻ የሞቱትን ብንመለከት ከ49 በላይ ዜጎችን ህይወት አጥተናል። እነዚህ ማለት በጤና ተቋም መጥተው ህክምና የጀመሩትን ማለታችን ነው እንጂ በየክልሉ በየአካባቢው በየቀበሌው በምን ምክንያት እንደሞቱ እንኳን ሳይረጋገጥ የሚሞቱ ዜጎች ቁጥራቸው
ትንሽ የሚባል አይደለም። የእያንዳንዳችንን ቤት እስከሚያንኳኳ ድረስ መጠበቅ ስለማያስፈልገን ትናንትናም ዛሬም ነገም ጥንቃቄ ስለሚያስፈልግና የሚያሻግረን ጥንቃቄ ብቻ ስለሆነ ጥንቃቄ እንድናደርግ ነው። የቱለማ አባገዳና የኦሮሞ አባገዳዎች ምክር ቤት ሰብሳቢ ጎበና ሆላም በበኩላቸው እሬቻን ለማክበር የሚመጡ ህዝብ ከምንም በላይ ለጤንነታቸው ማሰብ፣ ማስክና ሳኒታይዘርም መጠቀም አለባቸውም ብለዋል። ህዝቡ ጤንነቱን መጠበቅ አለበት። ከትንሽ እስከ ትልቅ የጤና ባለሙያ የሚያስተላልፈውን ምክሮች በደንብ መተግበር አለበት። አባገዳ የሚያስተላልፈው፣ የሃይማኖት መሪዎች የሚያስተላልፈው፣ ባለሙያ የሚለውን ሳኒታይዘር መያዝ አለብን፣ ማስክ ማድረግ አለብን፣ እጃችን በየወቅቱ መታጠብ አለብን፣ በተቻለ መጠን ርቀታችን መጠበቅ አለብን። የጤና ሚኒስትር ዴታ ዶክተር ደጀኔ ዱጉማ ይህንን በሽታ በቀጣይነት ለማዋጋት የኮቪድ-19 ክትባት መውሰድ ለሚፈልገው ሁሉ ሁኔታዎች መመቻቸታቸውንም ገልጿል። በሚገባ ህብረተሰቡን ማንቃት፣ ማስተማር፣ ችግር ካለ እያስተካከሉ መሄድ ወሳኝነት አለውና ይሄ ተጨማሪ አሳይመንት ነው የሚሆነው። በቀጣይነትም ደግሞ ይህንን በሽታ ለመዋጋት ትልቅ ጠቀሜታ ያለው የክትባት አገልግሎት በሀገራችን ውስጥ እየተሰጠ ነው ያለው። አሁንም ግን ጤና ተቋማት ውስጥ እየተሰጠ ነው። ጤና ሙያተኞችም ጭምር አንዳንዴ ለመውሰድ ማንገራገር አለ ማለት ነው። ስለዚህ ይሄ ክትባት ጠቃሚ ስለሆነ ሁሉም ሰው እንዲወስድ በዚሁ ጥሪ ማሳለፍ ፈልጋለሁ። በተለይ ደግሞ በዚሁ እሬቻ በዓል ሲከበር ይህን አገልግሎት ስለምንሰጥ ተጠቃሚ መሆን ትችላላችሁ። እንግዲህ ተመልካቾቻችን የዛሬው የአራት ማዕዘን የዜና ወጃችን በዚሁ አበቃ። በሰላም ዋሉ።